ለአረንጓዴ አሻራ መርሃ ግብር ስኬታማነት በመላው ህብረተሰብ ዘንድ ርብርብ እየተደረገ ይገኛል። የአየር መዛባትን ለመከላከል ችግኞችን በየአካባቢው መትከል ጠቀሜታው የጎላ መሆኑም ተጠቅሷል። ሰሞኑንም የሰላም ሚኒስቴርና የኢትዮጵያ ፌዴራል ፖሊስ ኮሚሽን ከፍተኛ አመራሮች በጎሮ አይሲቲ ፓርክ የችግኝ ተከላ መርሃ ግብር አካሂደው ነበር። ዘገባው የባልደረባችን የስለሺ አስማረ ነው። ሉሊሻ ንጉሴ እንደሚከተለው ያቀርበዋል። ነፋሻማ አየርና የሰላም መስፈንና ማበብ ተያያዥ የሆነ ባሕርያት አላቸው። ተስማሚ ተፈጥሮና የሰላምና ጸጥታ መረጋገጥ ለአገር ልማትና ብልጽግና ሚናቸው እጅግ የጎላ ነው። አገር ልምላሜዋ እንዲጸድቅ ርብርቡ ቀጥሏል። በመላው የሀገሬው ሕዝብ ለአረንጓዴ አሻራ መርሃ ግብር እውን መሆን በመላው የሀገሬው ዜጋ ዛፍ እየተተከለ ይገኛል። ሰሞኑንም የሰላም ሚኒስቴር፣ የፌዴራል ፖሊስ ኮሚሽን ከፍተኛ የሥራ ኃላፊዎችና ተጠሪ ተቋማት በጋራ በመሆን በጎሮ አይሲቲ ፓርክ የችግኝ ተከላ አካሂደው ነበር። የዛሬው የችግኝ ተከላ ፕሮግራም ሁለተኛው ነው። የሰላም ቤተሰብ የመጀመሪያውን በረጲ የደረቅ ቆሻሻ ማስወገጃ ቦታ ላይ ባለፈው አከናውነናል። የዛሬው ግን ሰራዊቱ ሙሉ ነውና የራሱ ለየት ያለ ገጽታ አለው። ከሰራዊቱ ጋር በጋራ ሆነን ሁሉም የሰላም ቤተሰብ የሆኑ ተቋማት አመራሮች መካከላችን ይገኛሉ። ለዚህ ያው እንኳን አደረሰን እንኳን አደረሳችሁ ማለት እፈልጋለሁ። ችግኝ መትከል ከመጪው ትውልድ ጋር የሀገራችንን የአየር ሁኔታ ከመጠበቅ ለመጪው ትውልድ አየሯ የተጠበቀና ለልማት ምቹ የሆነች ሀገር ከመፍጠር ጋር ተያይዞ የሚያያዝና ትልቅ ለሀገር ልማት እድገትና ለወደፊት ተስፋችን ትልቅ አስተዋጽኦ ያለው ተግባር ነው። ዛፎች ሲተከሉ ውበት ናቸው። ዛፎች ሲተከሉ የአየር ጠባይን ያስተካክላሉ። የተመጣጠነ ዝናብ እንድናገኝ ያደርጋል። አፈራችን ከመሸርሸር ይድናል። ሁለተኛ፣ አሁን ህዳሴ ግድባችን በመሙላት ላይ ነው ያለው። ህዳሴ ግድባችን ሞልቶ የሚቀጥለው እንደዚህ አይነት አረንጓዴ ዛፎች እያደጉ በሄዱ ቁጥር ቆሻሻና አላስፈላጊ ነገሮች ባሉበት ሲቀሩና መሬት ከመሸርሸር ሲድን ህዳሴ ግድባችን የማስቀጠል ሂደቱም በዛው ልክ እያደገ ይሄዳል ማለት ነው። ዓለም በተፈጥሮ መዛባት ሳቢያ በርካታ ችግሮችን እያስተናገደች ትገኛለች። በረሃማነት፣ የተበከለ የአየር ንብረት፣ ለኑሮ ተስማሚና ምቹ ያልሆኑ ሁኔታዎች ለዓለም ሀገራት ትልቅ የሕይወት ፈተና ሆነዋል። ፈተናውን ለመቅረፍ ታዲያም ዛፍ መትከልና ሰላም ተያያዥነት አላቸውም ነው የተባለው። ዛፍ መትከል ለእኛ ሰላምን መትከልም ጭምር ነው። ምክንያቱም ሰላም አንዱ ከአካባቢ ጋር የሚኖር የግንኙነት አካል ነው። ሰው ከራሱ ጋር ያለው ግንኙነት አንዱ የሰላማችን መገለጫ ነው። ሰው ከሌሎች ጋር ያለው ጤናማና ሰላማዊ ግንኙነት ሌላኛው መገለጫ ነው። ሌላኛው ሰው ከአካባቢና ከተፈጥሮ ጋር ያለው ግንኙነት ሰላማዊ መሆንም ለዘላቂ ሰላም ግንባታው ራሱን የቻለ መሰረት ነው። ሰው ከፈጠረው ጋርም ፈጥሮኛል ብሎ ከሚያምነው ኃይል ጋርም የሚኖረው ግንኙነት አንዱ የሰላም መገለጫ ነውና በዛሬው ዕለት የምናካሄደው የችግኝ ተከላ ፕሮግራም የዚሁ መገለጫ ነው ማለት ነው። ፖሊስ ደግሞ ምንጊዜም ልማት ባለበት ቦታ ሁሉ በአንድ በኩል ልማቱን ይጠብቃል፣ በሌላ በኩል ደግሞ በልማቱ ላይ ተሳታፊ ይሆናል። ስለዚህ የፌዴራል ፖሊስም ይሄ አሁን ከአዋጁ በፊትም ይሄ መርሃ ግብር ከመጀመሩ በፊትም ላለፉት 10 ዓመታት ከኦሮሚያ ፖሊስ ኮሚሽን ጋር እየተገናኘን የችግኝ መትከል ፕሮግራሙ በየአመቱ አጠናክረን እየቀጠል ነው። አሁንም ይህንኑ
እናስቀጥላለን። በሀገር አቀፍ ደረጃ የተጀመረውን የአረንጓዴ አሻራን የማሳረፍ ተልእኮን መሰረት አድርጎ እንደ ተቋም እንግዲህ እኛም ፌዴራል ፖሊስ ኮሚሽን አመራርና አባላት የተሰጠንን ተልእኮ አረንጓዴ አሻራን የማሳረፍን ተልእኮ እየተወጣን ነው የምንገኘው። አረንጓዴ አሻራችን እያሳረፍ ነው የምንገኘው። በአሁኑ ሰዓት በችግኝ ተከላው ከታዳጊ ሕፃናት ጀምሮ የሀገር መሪዎች፣ ልዩ ልዩ ተቋማት፣ የሃይማኖት መሪዎች፣ ወጣቶችና ሴቶች የጎላ ተሳትፎ እያደረጉ ይገኛሉ። የአገር ገጽታ እንዲቀየር፣ ለኑሮ ምቹና ተስማሚ የሆነ የአየር ንብረት እንዲፈጠር ዛሬ የሚተከሉ ችግኞች ነገ ላይ የሚኖራቸው ጠቀሜታ እጅግ የላቀ እንደሚሆንም ተገልጿል። እያንዳንዱ ሰው ዛፍ በተከለ ቁጥር ሰላምን ነው አብሮ እየተከለ ያለውና ይሄ ምናልባት ባደገው የሰላም እሳቤ ብዙ የተለመደ አይደለም፣ ግን የግንዛቤ ደረጃውን በዚህ መልኩ እያሰፋን እያጎለበትን እንሄዳለን። ባህል እንዲሆን ይጠበቃል ማለት ነው። ወቅት እየጠበቀን ብቻ የምንተክል ሳንሆን ሁልጊዜም አረንጓዴ ልማትን ከስራችን ጋር አስተሳስረን የምንሰራ መሆን አለብን። በዚህ ረገድ በክቡር ጠቅላይ ሚኒስትር ካለፈው ዓመት ጀምሮ የታወጀው አዋጅ በየጊዜው ሁሉም የህብረተሰብ ክፍል ወጥቶ እየተሳተፈ ነው ያለው። ይሄ እዛው ሳለ እንደ ሀገር ለምናካሄደው የሰላም ግንባታ ስራ ትልቅ ትርጉም ያለው ዘመቻ ስለሆነ እኛም የዚህ ሂደት አካል ሆነን በዲሲፕሊን በየጊዜው ይሄን ስራ አጥብቀን መስራት ይኖርብናል። የሀገሪቱ ህዝብ በሁሉም አቅጣጫ ነው ችግኝ እየተተከለ ያለው። በዛው መልክ ደግሞ ፌዴራል ፖሊስም በመላ ሀገሪቱ ውስጥ ስለምንገኝ ከህዝቡ ጋር በራሳችንም ከየአካባቢ መስተዳድሩና ከየአካባቢው ከተማ አስተዳደር ጋር እየተገናኘን እየተከል ነው። ይሄ የሚተከል ችግኝ ከህዳሴው ግድብ ጋር ብቻ ሳይሆን በሁሉም አካባቢ ያሉ ወንዞቻችን ለልማቶቻችን አስፈላጊ የሆኑ አሁን እያለማንባቸው ላለም ለወደፊት ለምናቅደው ምንትን ጠቃሚ የሆነና ለሁሉም አስተዋጽኦ ያላቸው ናቸው። ለህዳሴውንም ግድብ ሌሎችንም ወንዞች አካባቢን ለመጠበቅ ትልቅ አስተዋጽኦ ያላቸው ስለሆነ ሁልጊዜም እንደ ባህል ይዘን አጠናክረን እንቀጥላቸው ይገባል። የኢፌድሪ ፌዴራል ፖሊስ ኮሚሽን የህዝብን ሰላምና ጸጥታ ከመጠበቅ ተግባሩ ጎን ለጎን መንግስት በሚነድፋቸው የልማት እቅዶች ላይም ግንባር ቀደም የሆነ ተሳትፎ እያደረገ እንደሚገኝም ተጠቅሷል። ሰራዊቱ እንደዚሁ ሌሎች ተጠሪ ተቋማት ወይም የሰላም ቤተሰብ የሆኑ ተቋማትም ሰራተኞቻቸውን ይዘው በየጊዜው እየወጡ እየተከሉ ነው ያሉት። በበጀት ዓመቱ በጥቅሉ 2 ሚሊዮን እነዚህን ሁሉ ከግምት አስገብቶ 2 ሚሊዮን ገደማ ችግኝ ይተከላል ተብሎ ይታሰባል እና እያንዳንዱ ሰው በነፍስ ወከፍ 15 ይተክላል ተብሎ ይጠበቃል። ዛሬ ማለት ነው ሁሉም የፌዴራል ፖሊስ አባላት የአካባቢው የልማት ማህበር አባል ነው። በያለበት በወር ውስጥ ከየትኛውም እንትን ባላነሰ 1%ቱን ለልማት ደሞዙን እያዋጣ የሚሰጥ አካል ነው ያለን እና እኛ ጋር በፌዴራል ፖሊስ ውስጥ ባህል ነው በልማት ውስጥ መሳተፍ አንዱ ባህላችን አድርገን የያዝነው ስለሆነ አሁንም ማን የትኛውም ልማት ማህበሮቹ እንኳን ተንቀሳቅሰው መጥተው እኛ ጋር ቅስቀሳም ሳይሰሩ እኛ ጋር ግን ያለ ፖሊስ ሁሉም ለየአካባቢው ልማት በየወሩ ቆርጦ ከፔሮሉ እየተቀነሰ ነው የሚሰጠው። በዛው ልክ ደግሞ በልማት በየትኛውም የልማት እንቅስቃሴዎች ሁሉ መሳተፍ ባህላችን ነው፣ ግዴታችንም ነው። ፖሊስ አንደኛ እንደ ማንኛውም ዜጋ የሀገሩን እድገት በተቻለው አቅም አስተዋጽኦ የማድረግ ኃላፊነት አለበት። ሁለተኛ ደግሞ እንደ ፖሊስ መጠን ወንጀልን የመከላከል ወንጀል ማለት የሀገር ጸር ነው፣ የልማት ጸር ነው። ያንን የመከላከል ኃላፊነት አለበት። ከዛ አልፎ ተርፎ ደግሞ በእንደዚህ አይነት የቁርጥ ቀን ቁርጥ ውሳኔ በሚጠይቁ ጉዳዮች ላይ የመካፈል ኃላፊነት አለበት። ይህንንም አውቆ በቁርጠኝነት እየሰራ ያለ መሆኑን ማረጋገጥ ይቻላል፣ በተግባር እያየን ስለሆነ። የጸጥታ ኃይላችን በተለይ ፖሊስ በየአካባቢው ከህብረተሰቡ ጋር በቅርበት የሚሰራ ኃይል ነው። የህብረተሰቡን የዕለት ተዕለት እንቅስቃሴ በቅርበት ሆኖ የሚያስተውል የሚመለከት አብሮም ከህዝቡ ጋር የሚሰራ ነውና በእንደዚህ አይነት ወቅታዊ ዘመቻዎችም በዕለት ተዕለት መደበኛ የህብረተሰብ እንቅስቃሴዎች ውስጥም የፖሊስ ተሳትፎ ትልቅ ነው። አሁንም አጠናክሮ
እንዲቀጥል በዚህ አጋጣሚ ጥሪን ለማስተላለፍ ፈልጋለሁ። ህዝባዊ የሆነ ኃይል ስለሆነ ህዝባዊነቱን በዚህ መልኩ አጠናክሮ እንዲቀጥል መልእክቴን ለማስተላለፍ ፈልጋለሁ። የፖሊስ ተልእኮ ጸጥታና ሰላም ማስከበር ብቻ ሳይሆን በአካባቢው በማህበረሰቡ ውስጥ የሚኖር ማንኛውም ማህበራዊ የሆነ ተሳትፎዎች በሚኖሩበት ጊዜ ንቁ ተሳታፊ መሆን እንደሚጠበቅበት ካሁን በፊትም ይታወቃል። እሱንም ነው በተግባር እየፈጸመ የሚገኘውና ለዚህም ደግሞ የራሱን አስተዋጽኦ ማድረግ አለበት ማለት ነው። በተለይ ማህበረሰብ አቀፍ የሆኑ ነገሮችን በማህበራዊ የሆኑ እንቅስቃሴዎችን ከማህበረሰቡ ጋር በቅንጅት በመስራት የራሱን ሚና መጫወት አለበት የሚል ሀሳብ አለን። የችግኝ ተከላው ዜጎች አሻራቸውን የሚያሳርፉበት በመሆኑ ይህን ለማሳካት ችግኞቹን መንከባከብና እድገታቸውን መከታተልም ልዩ ትኩረት ሊሰጠው ይገባል ነው የተባለው። መትከል ብቻውን ግብ አይደለም። መትከል አንድ እርምጃ ወደፊት ነው። እስከ መጨረሻው እስኪጸድቅ ጊዜ ድረስ ደግሞ አጠናክሮ በየጊዜው የሚደረጉ ክትትልና እንክብካቤዎችን አጠናክሮ መቀጠል ያስፈልጋል። ከዚህ አንጻር በእኛ በኩል ባለፈው ዓመት የተከልናቸው ችግኞች የጽድቀት መጠናቸውንም ለመከታተል ጥረት አድርገናል። በተወሰነ ደረጃም ሰራተኛው ተንቀሳቅሶ ለመከታተል ጥረት አድርጓል። ዘንድሮ የበለጠ አምና ከነበረንም ትምህርት ወስደን በቋሚ በሆነ የጊዜ ሰሌዳ የመንከባከብ እቅድ ተይዞ ነው ያለው እና እንክብካቤው አብሮ ነው መታየት ያለበት ማለት ነው። መትከል ብቻ ሳይሆን ሁላችንም እኛ እንደ ጸጥታ አስከባሪም ችግኞች ወጪ ወጥቶባቸው የሰው ጉልበት ወጥቶ ገንዘብ ፈሶ የሀገር ሀብት ወጥቶ የሚተከሉም ስለሆኑ ውጤታማ ለመጪው ትውልድ ለም የሆነ አፈር እንዲኖረን አየሯ የተጠበቀ ሀገር እንዲኖረን ይህ የተተከለው ችግኝ ደግሞ ነገ የአፈር መሸርሸር የአየር ሁኔታው እየተጠበቀ ዓለማችንን የሚያሰጓት የተለያዩ የአየር ሁኔታዎች በሀገራችን ላይ እንዳይከሰት ከፍተኛ አስተዋጽኦ አለው። ስለዚህ የተከልነውን ችግኝ ሁልጊዜ መትከል ብቻ ሳይሆን መንከባከብ መጠበቅ የግድ ነው። በተለይ እንደ ፖሊስነታችን ይህንን ነገር በሕግም አላግባብ ደን መቁረጥ ምንም የተከለከለ ነው። ከዛ ጋር አያይዘን ሁልጊዜ ይህንን አጠናክረን መስራት ይጠበቅብናል፣ መንከባከብም ይጠበቅብናል። ስለዚህ መትከል ብቻ ሳይሆን ግቡ መትከል ሳይሆን ማጽደቅና አረንጓዴ ኢትዮጵያን መፍጠር ስለሆነ ይህ እንዲሆን ደግሞ ሁላችንም እንክብካቤ ማድረግ አለብን፣ ውሃ ማጠጣት አለብን። በሚቀጥለው ዓመት እነዚህ እንዳሉ እንድናገኛቸው ካሉበት አድገው እንድናገኛቸው አስፈላጊውን እንክብካቤ ማድረግ ይጠበቅብናል። ሁላችንም የየበኩላችንን ለተከልነው ችግኝ ልክ እንደሆነልናቸው ልጆች ለመንከባከብ በዚሁ አጋጣሚ ያው ቁርጠኝነታችንን ማረጋገጥ እፈልጋለሁ።